መስከረም 19 ቀን 2012 ዓመተ ምህረት በምስራቃዊ ትግራይ ዞን በኢሮብ ወረዳ አሲምባ ተራራ ላይ በአባ ዘወንጌል የተገነባው የመስቀለ ክርስቶስ ገዳም ብፁዓን ሊቃነ ጳጳሳት ዘማሪያንና ህዝበ ክርስቲያኑ በተገኙበት በታላቅ ስነ ስርዓት ተመርቆ ነበር። መስቀለ ክርስቶስ ገዳም በአጼ ገብረ መስቀል ዘመነ መንግስት የተመሰረተ ጥንታዊ ገዳም ነው። አባ ዘወንጌል ታላቅ አባት ነበሩና ህዝበ ክርስቲያን በሙሉ ወደ እርሳቸው እየሄደ ይመረቃል። ጳጳሳት ሳይቀሩ እየሄዱ በእርሳቸው ይባረካሉ። እድሜያቸውንም በበረሃን ያሳለፉት ምእመናኑ 20 ዓመታት 30 ዓመታትም ጠፍተው ይመለሳሉ ይሏቸዋል። ግራ እጃቸውን አንድም ሰው አይቼዋለሁ የሚል የለም። ሁልጊዜም በጨርቅ እንደተሸፈነ ነው። ምን አይነት ሚስጥር እንዳለው ግን እግዚአብሔር ብቻ እንጂ ለሰው ልጅ ግልጽ አልነበረም። እኚህ አባት ጥቅምት 10 ቀን 2012 ዓመተ ምህረት አርፈዋል። ታዲያ ከአባ ዘወንጌል ረፍት በኋላ የሀገራችን የምጥ ጊዜ እንደሚጀምር ተነግሮ ነበር። እንደተባለው ምናልባትም ሀገራችን ኢትዮጵያ ባለፉት ዓመታት ለመስማት እጅግ የሚዘገንኑ አስነዋሪ ግጭቶችና ምግባሮችን አስመልክታናለች። ከዚህ ቀደም በተለያዩ አባቶች እንደተነገረው 2012 2013 እንዲሁም 2014 ዓመተ ምህረት የኢትዮጵያ የምጥ ዘመናት ይሆናሉ የሚል ነበር። ታዲያ መልእክታቸው ለማስፈራራት ወይንም ከዚህ ውጪ አማራጭ የለም ለማለት አልነበረም። ልክ እንደ ነነዌ ህዝቦች ከክፋታችን ተመልሰን በጾም በጸሎት የመከራውን ጊዜ ቢቻል እንድናስቀረው አሊያም ቀኑን እንድናሳጥረው ነበር። ነገር ግን የአባቶቻችን መልእክታቸው ግን በብዙዎቻችን ልብ ውስጥ የገባ አይመስልም። እንደተባለውም 2012 እና 2013 ዓመተ ምህረት እጅግ ብዙ አስከፊ ነገሮች የተከሰተባቸው ዓመታት ሆነው አልፈዋል። በሀገራችን የመንግስታዊ አስተዳደር ለውጥ ከተደረገ በኋላ በተለያዩ ቦታዎች በተለይ ደግሞ በኦሮሚያ፣ ሶማሊያና ደቡብ ክልል ውስጥ ሰዎች እምነትና ዘርን መሰረት ያደረገ ጥቃት ደርሶባቸው ነበር። በዚህም ብዙ ምዕመናን በአሰቃቂ ሁኔታ ተገድለው ሰማዕት ሲሆኑ ቁጥራቸው ከጣት ቁጥር በላይ የሆኑ አብያተ ክርስቲያናት ተቃጥለዋል፣ ገዳማት ፈርሰዋል፣ ቅርሶች ተዘርፈዋል፣ ተመዝብረዋልም። በዓለም አቀፍ ደረጃ የተከሰተው ወረርሽኝ በሚሊዮን የሚቆጠሩ ሰዎችን የቀጠፈ ሲሆን በሀገራችን ወረርሽኙ የተፈራውን ያህል የጤና እክል ባያደርስም በማህበራዊና ኢኮኖሚያዊ መስተጋብር የነበረው ተጽዕኖ ግን በድህነት አረንቋ ላይ ለሚገኙ ማህበረሰባችን ቀላል አልነበረም። በዕለት ገቢ የሚተዳደሩ ሰዎች በእጅጉ የተቸገሩበት ጊዜ ነበርና በወረርሽኙ ምክንያት በታላቁ አብይ ጾም የቤተ ክርስቲያናችን ደጆች ተዘግተው ስርዓተ ቤተ ክርስቲያንን በቴሌቪዥን መስኮት እንድናይ ተገደናል። የንስሐ አባቶች ከልጆቻቸው ጋር ሳይገናኙ ቆይተዋል። ንስሐን በተፈለገው ሰዓት መስጠት የማንችልባቸውን አስጨናቂ ወራቶችን ማሳልፈናል። ከቤቱ ወደ ማሳው፣ ከማሳው ወደ ደጀ ሰላም በማቅናት ኑሮውን ይገፋ በነበረው የኢትዮጵያ ገበሬ ላይ በተለይ ደግሞ በሰሜኑ የሀገራችን ክፍል ላይ የተከሰተው የአንበጣ መንጋ በገበሬው የተመረተውን ሰብል እያወደመ ከፍተኛ የድርቅ ስጋት ደቅኖ ነበር። በተጨባጭ ተጽዕኖም የፈጠረባቸው በእነዚህ ባለፉት 2 ዓመታት ውስጥ ነበር። የገበሬው ተመጽዋች የሆነው የከተሜ ሰውም ገበሬው ያመረተውን አንበጣ ስላወደመበት ከአንበጣ የተረፈችውን በውድ ዋጋ ለመሸመት መገደዱ አይቀሬ ነበር። በእነዚህ ዓመታት ውስጥ ተፈጥሮ ለሀገራችን ብቻ ሳይሆን ለዓለማችንም ፊቷን ያዞረች ይመስላል። ምክንያቱም እግዚአብሔር ካበጀላቸው ገደባቸው አልፈው የሰውን ቤት በማታ በጠዋት ያንኳኩ የነበሩ ወንዞች ነበሩና። በዚህም የተነሳ ሀገራችን ኢትዮጵያ በወረርሽኝ የተደቆሰ ያልጠና ወገቧ ላይ የሰዎች መፈናቀል፣ ከቤት ንብረታቸው መሰደድ ተጨመረባት። እንግዲህ እኛ ኢትዮጵያውያን የተፈጥሮ አደጋ፣ ወረርሽኝ፣ የአንበጣ መንጋ ወዘተ ቢፈራረቅብንም ልባችንን ለንስሐ ሰብረን ወደ እግዚአብሔር ቤት በንጹህ በይቅርታ በፍቅር ልቦና መመለስ ሲኖርብን ልባችን እጅጉን ከማበጡ የተነሳ ነገ ሀገር ለሚረከቡ ሕፃናት የወደፊት ሕይወት ሳንጨነቅ፣ ለወለዱን እናቶቻችን ሳንራራ፣ ታሪክ፣ ሀገር፣ ባህል፣ ማንነት የሚያወርሱንን አባቶቻችንን ሳናከብር
እቤት ተገፋፍተን ወደ እርስ በርስ እልቂት ዘው ብለን ገባን። የአንዲት ሀገር ዜጎች ያውም የቅድስቲቱ ሀገር ህዝቦች ነፍጥ አንግበው የእርስ በርስ ጦርነት ያካሄዱበትና እያካሄዱ ያሉበትም በእነዚህ ሁለት ዓመታት ውስጥ ነው። ከሰሜኑ የሀገራችን ክፍል ትግራይ በተቀሰቀሰው ጦርነት እጅግ በሚያሳዝን ሁኔታ ብዙ ዜጎችን ያጣንበት፣ ሴቶች በአረመኔዎቹ ክብራቸውን ያጡበት፣ የተጎዱበት፣ ጦርነቱ ባስከተለው ድርቅና የመሰረታዊ ልማት ውድመት ብዙ ሰዎች በረሃብ ህይወታቸውን ያጡበትና ችግር የተንሰራፋበት ወቅት ላይ እንገኛለን። ለዘመናት ያልተደፈረው በአባቶቻችንና በአያቶቻችን ደም የተከበረው ሉዓላዊነታችን ሰብአዊነት በጎደለው ጨፍጫፊው የኤርትራ ሰራዊትና በሱዳን የተደፈረበት እጅግ አሳፋሪና አስነዋሪ ጊዜ ላይ ተገኝተናል። በአሁኑ ወቅት ደግሞ የጦርነቱ አድማስ እየሰፋ ከመቼውም ጊዜ በላይ የስጋት ቀጠና ውስጥ እንገኛለን። በመሆኑም ሁላችንም ልናስተውል ይገባል። በያለንበት ሁነንም ጆሮው ለአንዲት ሰከንድ እንኳን እኛን መስማት ወደማያቆመው አምላካችን በተሰበረ ልቡና ሁነን እንጩህ። ዛሬ ላይ ኢትዮጵያ ሀገራችን እየቀመሰች ያለችውን የመከራ ጽዋ ቀደም ብለው ቅዱሳን አባቶች በትንቢት መነጽር የሚመጣውን አቅርበው በማየት እንደ ነነዌ ህዝቦች ምህረት እንዲገባን ለማድረግ ሞክረዋል። አብዛኞቻችን ግን እንደ ተረት ተረት ቆጥረነው አለፍን እንጂ እኚህ ቅዱሳንን እግዚአብሔር ከሚያልፈው ዓለም ላይ ያሰነበተልን ለእኛ ምህረት ለማድረግ ትንንሽ ምክንያቶችን ፈላጊ በመሆኑ ነው። እነዚህ ነገን በዛሬ መነጽር የማየት ጸጋ የተሰጣቸው አባቶቻችን የተናገሯቸውን ትንቢቶች ምን ያህሎቻችን እናስታውሳቸዋለን? ስለ ወንዞች ገደም ማለፍ፣ ስለ አንበጣ መንጋ፣ ስለ ከፍተኛውና አሰቃቂው ረሃብ፣ ስለ ወረርሽኞች፣ ስለ ሰደድ እሳት ጦርነት፣ ኢትዮጵያ በአራቱም አቅጣጫ ዳር ድንበሯ ስለመደፈሩ፣ ኦርቶዶክሳውያን ላይ ገደብ የሌለውና በቃላት ሊገለጹ ስለማይችሉት ግፍና በደሎች አረስንቱ። ይህ ሁሉ ማዕት ተነግሮን ምድር በሚገባት ልክ እንዲህ ስትቀጣ እኛስ ለመዳን ምን ማድረግ አለብን ቢሉ ንስሐ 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 ነበር ያሉት። በዚህ ዘመን እግዚአብሔርን በጣም ከመራቃችን የተነሳ የታዘዙብንን መቅሰፍቶች ለማስቀረት እንደ ነነዌ ህዝቦች ማዕቱን አስቀርተን ምህረቱ እንዲበዛልን ማስደረግ አልተቻለንም። አባቶች የተናገሯቸው ትንቢቶች ውለው ሳያድሩ በመፈጸማቸው ሀገራችንን የምትጨብጠው የምትጥለውን አሳጥተው የማትፈታው ምጥ ውስጥ ከተዋታል። ይህንን ሁሉ ግፍ ሰቆቃ ማየት በእጅጉ ያሳምማል። ይህንን ማዕት መመልከት የተገደደው ይህ ትውልድ ምንኛ እድለቢስ ነው! ደግ ዘመን ተረት ተረት በሆነበት የጊዜ ዑደት ውስጥ ተገኝቷልና በዚህ ዘመን እግዚአብሔርን በጣም ከመራቃችን የተነሳ የታዘዙብንን መቅሰፍቶች ለማስቀረት እንደ ነነዌ ህዝቦች ማዕቱን አስቀርተን ምህረቱ እንዲበዛልን ማስደረግ አልተቻለንም። በአንድ ልቦና መጓዝ ፈጽሞ አልቻልንም። ከፊት ለፊታችን የምናየው የሚዳሰሰውን ክቡሩን የሰው ልጅን እኛን የሚመስለውን የሰው ልጅን ትተን የማይታየው የማይጠቅመንን ዘር ፍለጋ የማነህ፣ ከየት ነህ፣ ወዴት ነህ በሚሉ የረከሱ ቃላቶች ውስጥ ተጠልፈን ወድቀን እንዳክራለን። ታላቁ መጽሐፍ ቅዱስ ስለ አመፀኛ ህዝቦች በነቢዩ ኢዩኤል አማካኝነት ሲያመላክተን በሀገሪቱና በህዝቡ ላይ ለተከሰተው ችግርና የተጋረጠው የመከራ ማዕበል ዋናው መፍትሄ የህዝቡ መጸጸትና ንስሐ በመግባት ከእግዚአብሔር ጋር መታረቅ እንደሆነ ደጋግሞ ይገልጻል። ስለዚህ የሀገሪቱ ህዝብ በሙሉ ወደ እግዚአብሔር ቤት መምጣት አለበት። ለዚህ መንፈሳዊ ጉባኤ ሽማግሌዎች፣ ልጆች፣ ጡት የሚያጠቡ ህፃናት፣ እንዲሁም ሙሽራዎች እንኳ ከጫጉላቸው ወጥተው መገኘት ይኖርባቸዋል። ቀጥሎም የጸጸት ጉዞ ዋናውና መጀመሪያ የሆነውን ንስሐ መግባት፣ በመቀጠል ሁሉንም አንድ የሚያደርግ ጾም መታወጅና መተግበር አለበት። ታዲያ ከመከራ በኋላ ሁሌም አዲስ ተስፋ አለ። በአጠቃላይ ህዝቡ ሁሉ በደረሰው መከራ ዝም ብሎ መቀመጥ ሳይሆን ስለደረሰው ነገር ምርር ብሎ ማዘንና ጩኸቱን ለእግዚአብሔር ማሰማት እንዳለበት ነቢዩ ደጋግሞ ያስገነዝባል። በእርግጥ አብዛኛው ህዝብ ዋና የህይወቱ መተዳደሪያ ግብርናና ከብት እርባታ፣ እርሻ ስለነበር
እነዚህንም በድርቁና በአንበጣው መንጋ ክፉኛ ስለተጎዱበት የሰውም ሆነ የእንስሳቶች የመኖር ተስፋ እጅግ በጣም መንም ነበር። ይህ የመከራ ጊዜ ጥሎ እንዲያልፍ ህዝቡ መፍትሄ ፍለጋ ቀንና ሌሊት መሯሯጥ አለበት። ይህ መፍትሄ የሚገኘው ደግሞ ከእግዚአብሔር ዘንድ ብቻ ነው። እግዚአብሔር ይህንን ምላሽ በአፋጣኝ እንዲሰጥ ህዝቡ የሚጠበቅበትን ተግባር አሁኑኑ መወጣት ይኖርበታል። በሀገሪቱና በህዝቡ ላይ ለተከሰተው ችግርና ለተጋረጠው የመከራ ማዕበል ዋናው መፍትሄ የህዝቡ መጸጸትና ንስሐ በመግባት ከእግዚአብሔር ጋር መታረቅ እንደሆነ ተደጋግሞ ተገልጿል። ስለዚህ የሀገሪቱ ህዝብ በሙሉ የመለከት ድምጽ በተለይም እንደ ጽዮን ተራራ ባሉት በከፍተኛ ቦታ ላይ እየተነፋ ለመንፈሳዊ ስብሰባ ተጠርቶ ወደ እግዚአብሔር ቤት መምጣት አለበት። ለዚህ መንፈሳዊ ጉባኤ ሽማግሌዎች፣ ልጆችና ጡት የሚያጠቡ ህፃናት እንዲሁም ሙሽራዎች መገኘት ይኖርባቸዋል። ህዝቡ በፍጹም ልቡ ወደ እግዚአብሔር መመለሱን ለመግለጽ ማዘን፣ ማልቀስ፣ መጾምና መጸለይ አለበት። ነቢዩ የህዝቡ ጾምና ጸሎት እውነተኛና ከልብ የመነጭ መሆን እንዳለበት ሲያሳስብ፣ ልባችሁን እንጂ ልብሳችሁን አትቅደዱ፣ ወደ አምላካችሁ ወደ እግዚአብሔር ተመለሱ፣ እርሱ ቸር ምሕረቱ የበዛ ነው፣ ፍቅሩ ዘላለማዊ የሆነና ለቁጣም የዘገየ ነው፣ ከመቅጣት ይልቅ ይቅርታ ለማድረግ ዘወትር የተዘጋጀ ነው ይላል። ነቢዩ በሀገሪቱ ላይ የደረሰው ድርቅና የአንበጣ መንጋ እንደ እግዚአብሔር ቁጣ አድርጎ ስለወሰደው ይህ ቁጣ ተወግዶ ዳግመኛ የበረከት ህይወት እንዲመለስ ዋናው ነገር የህዝቡ መመለስና ምህረት ለእግዚአብሔር መለመን ስለሆነ የህዝቡ መመለስና ምህረት እግዚአብሔርን በመለመን ስለሆነ ደጋግሞ ህዝቡና ካህናቶችን ቤተ መቅደሱ በር መካከል ሆነው ሌሊቱን በሙሉ እያለቀሱ እንዲማጸኑ ያሳስባቸዋል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ህዝቦቿን ከክፉ ነገር ሁሉ ይጠብቅልን።